እሺ ሰላም እንዴት ናችሁ? በዚህ ቪዲዮ የምናየው ደግሞ ስለ ካፒታል በጀቲንግ ወይም ደግሞ ኢንቨስትመንት ዲሲዥንስ የምንላቸው ኤፍኤም ላይም ፋይናንሻል ማኔጅመንት ላይ የሚገኝ ቻፕተር ነው። ፕሮጀክት ላይም የሚገኝ ቻፕተር ነው። ሶ ሁለቱም ላይ ኮንሴፕቱ ምንድነው? አንድ ሎንግ ተርም ዲሲዥን ለማድረግ የምናረጋቸው ማወዳደሪያዎች ናቸው ማለት they are techniques that we employ in order to compare investment decisions. So long term asset investment የሆኑ ፕሮጀክት ኢንቨስትመንት የሆኑ ብቻ የረጅም ጊዜ ኢምፓክት ያላቸው ዲሲዥኖችን ለማድረግ የምንጠቀምባቸው ናቸው ማለት ነው። ሶ ቀጥታ ወደ ቪዲዮ እንሄዳለን። እሺ ሶ ኮንሴፕቶቹን አይታይት እናርጋቸውና ቀጥታ ወደ ካልኩሌሽኖቹ እንሄዳለን። ሶ ኢንቨስትመንት ዲሲዥን ወይም ካፒታል በጀቲንግ ስንል ምንድነው ስንል capital budgeting refers to the process we use to make decisions concerning investments in the long-term assets of the firm ማለት ነው። ሶ እነዚህ ሎንግ ተርም ዲሲዥኖች ማለት ምንድነው? ሎንግ ተርም ኢፌክት ያላቸው ዲሲዥኖች ናቸው። ቤዚካሊ ለምሳሌ ኢንቨስትመንት ሊሆን ይችላል፣ የሆነ ፕሮጀክት ላይ ኢንቨስት ማድረግ ሊሆን ይችላል። ልክ እንደ ስሙ ከኢንቨስትመንት ጋር የተያያዘ ወይም ደግሞ ካፒታል በጀቲንግ ራሱ ስሙ ራሱ ብታዩት ምንድነው? it involves budgeting or planning the expenditure for capital assets ማለት ነው። ካፒታል አሴትስ የምንላቸው እነዚህ ሎንግ ተርም አሴት አኩዚሽን ወይም ከፕሮጀክት ጋር የተያያዙ እነዚህ ትላልቅ ዲሲዥኖች የሚፈልጉ አሴቶች ናቸው ማለት ነው። so there are typically two types of investment decisions. አንደኛው selection decision ነው፣ ሌላው ደግሞ replacement decision የምንለው ነው። selection decision የምንለው is a decision to select a specific investment ማለት ነው። ለምሳሌ ፕሮጀክት ሊሆን ይችላል ወይም ደግሞ investing in some type of long term asset ሊሆን ይችላል። ሴሌክት ስታደርጉ የምታደርጉት ውሳኔ ነው ማለት ነው። ለምሳሌ ሁለት ፕሮጀክቶች ካሉ አንደኛው ስኩል መክፈት፣ አንደኛው ሆስፒታል መክፈት ከሆነ ይሄንን ስታወዳድሩ ምን አይነት ዲሲዥኖችን ነው ምን አይነት ቱሎችን ነው የምትጠቀሙት? እነዚህ ካፒታል በጀቲንግ ቱልስ የምንላቸው ወይም ካፒታል በጀቲንግ ዲሲዥን ነው ማለት ነው። ሌላው ሪፕሌስመንት ዲሲዥን የምንለው is a decision to replace ነው። ስለዚህ አንድ ሎንግ ተርም አሴት ይኖረናል፣ ያንን ሎንግ ተርም አሴት ሪፕሌስ ለማድረግ የምናደርገው ዲሲዥን ነው ማለት ነው። ሶ ቤዚክ የምንላቸው ናቸው እንጂ ሌሎችም ከዚህ ጋር የተያዙ ዲሲዥኖች አሉ። ሶ what is the importance of capital budgeting? Why is capital budgeting or investment decision so important? ለምንድን ነው ስንል the first thing is because of the size of the outlay. size of the outlay ስንል እነዚህ long term investment decisions ኮስታቸው ሃይ ነው። አሁን ስኩል ልክፈት ብትሉ ወይ የሆነ ነገር ልክፈት ብትሉ ወይም ደግሞ መኪና ልግዛ ወይ ማሽነሪ ትልቅ ማሽነሪ ልግዛ ብትሉ ኢንቨስትመንቱ ሃይ ነው ማለት ነው። so due to the size of the cost important ነው ማለት ነው። ሌላው ኢፌክት ኦን ፊውቸር ዳይሬክሽን ነው። ካምፓኒው ላይ in the future የሚያመጣው ኢፌክት አለ። ስለዚህ የካምፓኒውን ወይ ወይም ደግሞ ዳይሬክሽን ሊያስለውጥ የሚችል ከባድ ኢፌክት ያለው ዲሲዥን ነው። difficulty to reverse, it cannot be reversed. አሁን ሾርት ተርም አሴቶች ላይ የሆነ ዲሲዥን ብናረግ ሪቨርስ ለማድረግ ያን ያህል ከባድ አይደለም። ይሄኛው ግን አንዴ ኢን ሚሊየንስ ያወጣችው ወጪ ስለሆነ ወደኋላ መመለስ ሪቨርስ ማድረግ በጣም ከባድ ነው ማለት ነው። ስለዚህ due to these reasons በጣም ኢምፖርታንት ነው ማለት ነው። እሺ ሶ እነዚህ ኢንቨስትመንት ዲሲዥንስ ካሽ ፍሎዋቸውን ለሶስት ካታጎሪ ልናስቀምጠው እንችላለን። ካሽ ፍሎስ ኦፍ ኤ ፕሮጀክት አንደኛው ኢኒሻል ኢንቨስትመንት ወይም ኢኒሻል ካሽ ፍሎ የምንለው ነው። አስ ቢግኒንግ የምናወጣው አለ። አሁን ከፕሮጀክት ጋር የያዝኩኝ ብነግራችሁ አንድ ፕሮጀክት ለምሳሌ ፕሮጀክቱ ስታብሊሽመንት ኦፍ ካፍቴሪያ ከሆነ ለዛ ካፍቴሪያ ስታብሊሽ ለማድረግ የምታወጡ ወጪ አለ። ያ ኢኒሻል ኢንቨስትመንት ነው ማለት ነው። ከሱ ጋር የተያያዙ ካሽ ፍሎዎች አሉ። ኢንክሪመንታል ካሽ ፍሎስ የምንላቸው ደግሞ አፍተር ኦፕሬሽን ማለትም ያ ፕሮጀክት ኦፕሬሽናል ከሆነ
ከጀመረ በኋላ የሚወጡት ካሽ ፍሎዎች ናቸው ወይም የሚገቡም ሊኖሩ ይችላሉ ኢንፍሎውስ ሞስትሊ እንደውም ኢንፍሎ ነው ከዛ ተርሚናል ካሽ ፍሎ የምንለው ደግሞ at the end of the project የሚኖር ካሽ ፍሎ ነው ማለት ነው እኛ ግን ያው በዚህ ቪዲዮ ዋናው ፎከሳችን እነዚህ appraisal techniques ወይም ደግሞ capital budgeting techniques የምንላቸው አሉ እነሱ ማየት ስለሆነ እነዛን ወይ በሌላ ቪዲዮ እንመለስባቸዋለን so classification of investment projects investment projects can be classified into three as an independent project mutually exclusive እና contingent ብለን ልንከፋፍላቸው እንችላለን ማለት independent project ስንል የአንደኛው ፕሮጀክት መመረጥ ሌላኛውን ፕሮጀክት ምን ያደርገው ኢፌክት አይኖረውም ስለዚህ አንደኛውን መረጣችሁም አልመረጣችሁም ያ ሌላኛውን እንዳይመረጥ ያደርገው ማለት mutually exclusive ሲሆን ግን ልክ ስሙ እንደሚያሳየው the selection of one project will exclude the other ማለት አንዱን መረጣችሁ ማለት አሁን ለምሳሌ ሁለት ፕሮጀክት ካለን ስኩል መክፈትና ካፍቴሪያ መክፈት ካፍቴሪያውን መረጣችሁ ማለት ስኩሉን መክፈታችሁ ማለት mutually exclusive ነው that means the selection of one will exclude the selection of the other ማለት contingent project የሚባለው ደግሞ contingent ማለት ራሱ situational ማለት ነው ዲክሽነሪ ሚኒንጉ situational ማለት ምንድነው it depends upon the situation it depends upon the outcome ማለት ነው ስለዚህ contingent project የምንለው በአንደኛው ፕሮጀክት outcome የሚወሰን ፕሮጀክት ነው ስለዚህ አንደኛው ፕሮጀክት ከተሳካ ይሄኛው ሊገባ ይችላል ፕሮጀክቱ ሊጀመር ይችላል ወይ ላይጀመር ይችላል ማለት situational ነው it depends upon the situation so mutually exclusive ከሆነ አንዱን ከመረጣችሁ ሌላውን አመርጡም independent ከሆነ አንዱ መመረጡ ሌላው እንዳይመረጥ አያረጋውም ማለት so ዋና ፎከሳችን እነዚህ ማየት ነው capital budgeting methods ወይም ደግሞ project appraisal techniques ወይም ደግሞ investment selection methods እንላቸዋለን so we can classify them into two as non-discounting ወይም traditional እና discounted ወይም ደግሞ modern እንላቸዋለን እነዚህ discounted techniques የምንላቸው modern techniques የምንላቸው ናቸው እነዛ ለምንድነው traditional የሚባሉት እነዚህ ለምንድነው modern የሚባሉት የሚለውን እናያለን so basically traditional የምንላቸው ዋናው ኮንሴፕት ምንድነው they do not take into consideration the time value of money concept የምንለው ነገር አለ time value of money concept የሚለው ምንድነው money time value አለው ነው ማለትም ምንድነው የዛሬ 1 ብርና የነገ 1 ብር ምን አለ እኩል አለም ነው ምክንያቱም the value of the money change in time ጊዜ በተለዋወጠ ቁጥር የመኒውን value ይቀያየራል ማለት so time value of money concept consider ያደርጉልን ምንምላቸው non discounting ወይም traditional criteria ስምላቸው direct cash ነው የሚወስዱልን ማለት ነው discounted cash flow ስምላቸው ግን discounted payback period እና NPV እና RR እና profitability index እነዚህ they take the time value of money into consideration ማለት so ያንን concept consider ያደርጉልናል so let's start with the non-discounted cash flow techniques ሁለት ቴክኒኮች አሉ ሜጀር የምንላቸው አንደኛው payback period ነው ሁለተኛው ደግሞ accounting rate of return so payback period ስሙ ራሱ ስታነቡት payback period so it's the period that it takes to pay back the initial investment ማለት መጀመሪያ ለፕሮጀክቱ ወይም ለኢንቨስትመንቱ የምታወጡት ወጪ አለ እሱን ምን እንለዋለን call it initial investment እንለዋለን አሁን በካልኩሌሽኖቻችን ላይም እያየናቸው እንሄዳለን so ይሄንን initial investment አሁን ለምሳሌ ቀላል ኤግዛምፕል በነግራችሁ አንድ ሱቅ ከፈትኩኝ እንበል ያንን ሱቅ ለመክፈት ያወጣሁት let's say it is 10000 እንበል ስለዚህ ጥያቄው ምንድነው ይሄንን 10000 ለመመለስ ምን ያህል ጊዜ ይፈጅብኛል ይሄ እንደዚህ ሳይማሩ ራሱ እነዚህ ባለሱቆች ምናምን እንደዚህ አይነት ነገር አናላይዝ ያደርጋሉ ማለት ስለዚህ ሶስት ወይም ደግሞ ሁለት ኢንቨስትመንት ዲሲዥን ለምሳሌ ሆቴል ቢከፍት ይሻላል ሱቅ ቢከፍት ይሻላል ሱፐርማርኬት ቢከፍት ይሻላል ይሉና ከዛ በኋላ ምኑን ያያሉ ምን ያህል ካሽ ያስገባልኛል ሱቁ ምን ያህል ካሽ ሱፐርማርኬቱ ምናምን የሚለውን ያያሉ ማለት ከዛ ያ ካሽ መጀመሪያ ያወጣሁትን ወጪ በስንት ጊዜ ይመልስልኛል
So payback period basically ይሄንን ነው እንትን ማለት payback period how much time does it take to return the initial investment የሚለው ነው ማለት ነው። So decision rule እነዚህ ቴክኒኮችን ሁሉንም ስናይ decision ruleአቸውን በደንብ ያዙ። decision rule ማለት አሁን ፕሮጀክት እዚህ ጋር አሁን ኢንቨስትመንት ዲሲዥን ነው ኢንቨስት እናርግ ወይስ አናርግ ዋናው ነገር ማለት ነው። ሶ እነዚህ ዲሲዥኖች ላይ አክሴፕት ወይም ሪጀክት የምታደርጉ ነገር አለ። አሁን ለምሳሌ ስኩል ልክፈት ቢባል ፕሮጀክት ፕሮፖዛል አለ። ያንን ፕሮፖዛል ልቀበለው ወይስ አልቀበለው ስትሉ በሩል ነው ማለት ሶ እነዚህ ናቸው ዲሲዥን ሩል የምንላቸው። ሶ ፔይባክ ፔሪድ ላይ አክሴፕት የምታደርጉት መቼ ነው ስንል accept the project if its payback period is less than or equal to the required payback period. So required payback period የምንለው ምንድነው? ድርጅቱ የሚፈልገው ወይም ደግሞ ሰውየው ኢንዲቪጁዋል የሚፈልገው required payback period ይኖራል። ለምሳሌ I want my investments to be returned in 3 years, in 5 years, in 10 years ብሎ ስታንዳርድ ያወጣል ማለት ነው። ስለዚህ ያ ያወጣው ስታንዳርድ ለምሳሌ 10 ዓመት ከሆነ ከዚች ከ10 ዓመት በታች ከሆነ ምን ያደርጋል? ይቀበላል ማለት ነው። ከ10 ዓመት በላይ ከፈጀበት ግን it's late ማለት ነው። ስለዚህ አይቀበለውም ማለት ነው። so accept reject decision ለፔይባክ ፔሪድ ሲሆን በዚህ ነው ማለት ነው በክራይቴሪያ። ግን ጀነራሊ ፔይባክ ፔሪድ የትኛው ነው ጥሩ ካላችሁ the lower is the better። ቶሎ ሲመለስላችሁ ኢንቨስትመንታችሁ obviously ጥሩ ስለዚህ the lower the better የምትለዋን ነገር አትርሱ። ለምሳሌ ሚቹዋል ኤክስክሉሲቭ የሆኑ ሁለት ፕሮጀክቶች ቢኖሩን ቅድም እንዳልኳችሁ ሚቹዋል ኤክስክሉሲቭ ከሆኑ አንደኛው ከተመረጠ ሌላኛው አይመረጥም ማለት ነው። ሁለት ፕሮጀክቶች ካሉና ሁለቱም ከክራይቴሪያው በታች ከሆኑ obviously ሁለቱንም እንቀበላለን ማለት ነው። ሚቹዋል ኤክስክሉሲቭ ከሆነ ግን አንዱን ብቻ ነው መምረጥ የምንችለው። ስለዚህ we take whichever is lower ማለት ነው። ምክንያቱም ያው ዝም ብላችሁ ታስቡት ራሱ ኢንቨስትመንት ቶሎ ሲመለስላችሁ ጥሩ ነው አይደል? ለምሳሌ ሁለት ሱቅ ቢኖርና አንደኛው ኢንቨስትመንቴን በ10 ዓመት የሚከፍለኝ ከሆነ ሁለተኛው ደግሞ በ6 ዓመት ከሆነ obviously ሁለተኛው መርጣለሁ ማለት ነው። ሶ ከዚህ በኋላ ስናይ ምን እያየን ነው የምንሄደው? ለዲስካውንትድ እና ለአኒቲ እና ነን አኒቲ የሚባሉ ሁለት ካሽ ፍሎዎች አሉ። አኒቲ እና ነን አኒቲ። ሶ አኒቲ ካሽ ፍሎስ እና ነን አኒቲ ካሽ ፍሎስ የምንላቸው አሉ ማለት ነው። ነን አኒቲ። ሶ እነዚህ ሁለቱ ልዩነታቸው ምንድነው ስንል አኒቲ ካሽ ፍሎ ሲሆን ሲሚላር ካሽ ፍሎ ነው። from period to period ሲሚላር ካሽ ፍሎ ሲሆን ነው ማለት። ሲሚላር ስንል ምንድነው? ለምሳሌ ለ5 ዓመት ሁሌ በየአመቱ የምጠብቀው 2,000 ብር ከሆነ ይሄ አኒቲ ካሽ ፍሎ ነው ማለት። ግን ለምሳሌ በመጀመሪያው አመት 2,000 ከዛ ሁለተኛው አመት ላይ 5,000 ሶስተኛው አመት ላይ 8,000 ምናምን የምጠብቀው ከሆነ ይሄ ነን አኒቲ ካሽ ፍሎ ነው ማለት። ማለትም ምንድነው? ካሽ ፍሎ ሲሚላር ነው ወይስ አይደለም ነው። that's the point. ሶ ለአኒቲ ሲሆንና ለነን አኒቲ ሲሆን ካሽ ፍሎ ካልኩሌሽኑም ይለያያል ማለት ነው። ስለዚህ እነሱን እያየን እንሄዳለን። ለምሳሌ ይሄ ፔይባክ ፔሪድ ፎር አኒቲ ካሽ ፍሎ ነው። ፎርሙላው ከላይ አስቀምጬላችኋለሁ። ፔይባክ ፔሪድ ኢኳልስ ኢኒሻል ኢንቨስትመንት ኦቨር አኑዋል ካሽ ፍሎስ። ስለዚህ ኢኒሻል ኢንቨስትመንት መጀመሪያ የምታወጡት ነው። አኑዋል ካሽ ፍሎ ደግሞ the expected benefit ወይም inflow that we expect annually ማለት በየአመቱ የምትጠብቁት ካሽ ኢንፍሎ። ስለዚህ ለምሳሌ እቺን ኤግዛምፕል ብታነቧት an investment has a net investment of ብር 12,000 and annual cash flows of ብር 4,000 for 5 years ይላል። So if the project has a minimum desired payback period of 4 years, compute the payback period ነው የሚለው። ሶ እዚህ ጋር አሁን የተሰጠን ኢኒሻል ኢንቨስትመንታችን ኢኒሻል ኢንቨስትመንት is 12,000 መጀመሪያ ያወጣነው ኢንቨስትመንት 12,000 ነው። ከዛ በየአመቱ የምንጠብቀው ካሽ ፍሎ ለ5 አመት በየአመቱ የምንጠብቀው ካሽ ፍሎ ስንት ነው? 4,000 ነው። 4,000 ነው። ስለዚህ ፔይባክ ፔሪድ ማለት ኢኒሻል ኢንቨስትመንት ዲቫይድ ባይ ካሽ ፍሎ ነው ብለናል። ሶ
እቺን 12000 በ14000 ስናካፍላት ስንት ይመጣልናል ማለት ነው? 3 ይመጣልናል ማለት ነው። so this means ፕሮጀክቱ በ3 አመት ውስጥ ምን ያደርጋል? ፔባክ ያደርጋል ማለት በ3 አመት ውስጥ ምኑን ይመልስልናል? ኢኒሻል ኢንቨስትመንቱ። ይሄንን ዝም ብላችሁ ብታስቡት ራሱ ትክክለኛ ነው። ብታስቡት ዝም ብላችሁ 4000 በየአመቱ ከሆነ የሚያስገባው 4000 የመጀመሪያው አመት፣ 4000 ሁለተኛው አመት 8000፣ 4000 ሶስተኛው አመት 12000 ይሆናል ማለት ነው። እየደመራቸዋቸው ብትመጣ በ3 አመት ውስጥ ምን ይሆናል? ኢኒሻል ኢንቨስትመንቱን ያስገባል ነው። ሶ አኒቲ ከሆነ ነው ይሄ። አኒቲ ማለት 4000ን ኤክስፔክት የምናደርገው for each of the 5 years ነው። ናው እዚህ ጋር አክሴፕት ወይስ ሪጀክት እናድርግ ስንል ጥያቄውን ማንበብ ነው። ሶ ጥያቄውን ብታዩት if the project has a maximum desired payback period of 4 years ይላል። አያችኋል? ማክሲመም 4 ይር ነው እንደ ስታንዳርድ የተቀመጠው። በዚህ ቅድም ዲሲሽን ሩሉን ስናይ ምን ብለናል? ከስታንዳርዱ በታች ከሆነ እንቀበላለን ብለን። ስለዚህ ማክሲመም ድርጅቱ ያስቀመጠው 4 አመት ብሎ ነው። እኛ ግን አሁን እዚህ ጋር ፕሮጀክቱ ፔባክ የሚያደርገው በ3 አመት ነው። so since it is less than this accept እናደርጋለን ማለት ነው። accept so the decision is accept the project ይሆናል ማለት ነው። accept so ይሄ ምን ሲሆን ነው? አኒቲ ሲሆን፣ አኒቲ ተመሳሳይ ካሽ ፍሎ ስጠብቁ ማለት ነው። እሺ ነን አኒቲ ሲሆን ደግሞ በዚህኛው ኤግዛምፕል an investment has a net investment of ብር 60,000 and annual cash flows of 8,000, 15,000, 20,000, 20,000, 20,000 for 5 years. አያችሁ እዚህ ጋር obviously ምን አለም? አኒቲ አለም። አኒቲ ልክ እንደቀደሙ ነው። 4000 በየአመቱ ካሽ ኢንፍሎ እንጠብቃለን። ያ አኒቲ ነው። እዚህ ጋር ግን የተለያየ ነው። በመጀመሪያ አመት 8000 እናስገባለን ከዚህ ኢንቨስትመንት ከዚህ ፕሮጀክት ብለን ነው የምንጠብቀው። ከዛ 15000 ለምሳሌ ሱቅ ከሆነ ለመጀመሪያ አመት 8000 ገቢ እናገኛለን ወይም ካሽ እናገኛለን። እዚህ ጋር በካሽ ነው 15000 ካሽ፣ ከዛ ሶስተኛ አመት ላይ 22000 20000 ያለን ነው ማለት ነው። ሶ እንደዚህ ሲሆን አሰራራችን ይለያል። ልክ እንደቀደሙ ኢኒሻል ኢንቨስትመንቱን ብቻ ዝም ብለን በካሽ ፍሎ አካፍለን ማግኘት አንችልም። ኦብቪየስሊ የተለያየ ካሽ ፍሎ ስለሆነ ማለት ነው። ሶ እንደዚህ ሲሆን እቺ ከላይ የተቀመጠችዋን ፎርሙላ መጠቀም ስላላችሁ ማለት ነው። ፔባክ ፔሪድ ኢኳልስ year before full recovery plus unresolved cost at full recovery the start of the year divided by cash flow during the year። ይሄ ምን ማለት ነው? አሁን እቺኛዋን ያት በደንብ እንትኗን ያት ምንድነው ባለው ቴብሏን እዚሽ ጋር ያለችዋን ቴብል ብታት ሶ መጀመሪያ ማድረግ ያለባችሁ ልክ እንደዚህ ነው። ኩሙሌቲቭ ካሽ ፍሎን መደመር። ኩሙሌቲቭ ማለት እየደመረ እንመጣለን ማለት። መደመር ማለት በመጀመሪያው አመት 8000 ነው የምንጠብቀው። ሶ 8000 ከዛ ሁለተኛው አመት ላይ 15000 እንጠብቃለን። ስለዚህ 8000 ሲደመር 15000 ስንት ሆነ? 23000 ይሆናል ማለት ነው። ሶ ሁለተኛው አመት ላይ 23000 ከዛ ሶስተኛው አመት ላይ ተጨማሪ 22000 እንጠብቃለን። 23000 ሲደመር 22000 45000 ይሆናል ማለት ነው። አሁን እዚህ ጋር ማወቅ የምንፈልገው ኢኒሻል ኢንቨስትመንታችንን መቼ እናስገባለን? አትርሱ። ፔባክ ፔሪድ ነው። when am I going to pay back my initial investment? ስለዚህ ኢኒሻል ኢንቨስትመንት ደግሞ እዚህ ጋር ስንት ተሰጥቶናል? 60000 ተሰጥቶናል። ሶ እዚህ ጋር እየፈለኩኝ ያለሁት ምንድነው? እቺን 60000 ማስገባባትን አመት ነው። ስለዚህ እስካሁን መጥቶልኛል። የመጀመሪያው አመት 8000 ከዛ 15000 ሲደመር 23000 ከዛ 22000 ሲደመር 45000 አልመጣም። ከዛ 20000 ሲደመሩ 45000 ላይ ስንት ሆነ? 65000። አያችሁ? ስለዚህ ኦብቪየስሊ ሶስተኛው አመት ላይ 45000 ከነበረ ከዛ አራተኛው አመት ላይ ደግሞ ስንት ተሰበሰበ ነው የሚለው? አራተኛው አመት ላይ 20000 አይደል? 20000 ስለዚህ 45000 ላይ 20000 ስንት ሆነ ማለት ነው? 65000 ሆነ ማለት ነው። እሺ ቆይ እቺ በደንብ እንድትታያችሁ ወደ ነጯን ነው ሰዳት። እሺ ሶስተኛው አመት ላይ ስንት ነው? እየደመረን መተን ሶስተኛው አመት ላይ ስንት ሆነ? 45000 ማለት። ከዛ አራተኛው አመት ላይ ደግሞ
20,000 ሲደመርበት ያው እዚህ ጋር ማየት ይቻላል አራተኛው ዓመት ላይ 20,000 ነው። ስለዚህ አራተኛው ዓመት ላይ 20,000 ሲደመርበት 45,000 ላይ 20,000 ስንት ሆነ ማለት ነው? 65,000 ሆነ ማለት ነው። ስለዚህ እኛ የምንፈልገው ኢኒሻል ኢንቨስትመንቷ ማለትም 60,000 መቼ ነው የምትሰበሰበው ነው። ስለዚህ ኦብቪየስሊ በሶስተኛውና በአራተኛው ዓመት መካከል እንደሚሰበሰብ አወቅን ማለት ነው። ስለዚህ 3 ዓመት ከምናምን ወር እንደሆነ እናውቃለን ማለት 3 ዓመት ከምናምን ወር እንደሆነ እናውቃለን። ስለዚህ እቺ ስንት ወር የምትለዋን ለማግኘት ነው አሁን እቺን ፎርሙላ የምንጠቀመው ማለት year before full recovery እንወስዳለን ማለትም 3 ዓመት ከዛ plus unresolved cost at full recovery at the start of the year divided by cash flow during the year ይሄ ማለት ምንድነው 3 plus አድርገን 3 plus እንደሆነ እናውቃለን obviously ስለዚህ 3 plus እናደርግና 60,000 ኢኒሻል ኢንቨስትመንቷ ነች ከኢኒሻል ኢንቨስትመንት ሬዚጁዋል የምንላት 15,000 ሳትሆን 45,000 ማለት የፕሪቪየስ ፔሪዮዱ ማለት ኦኬ ሶ ኑሜሬተሯን ነው እዚህ ጋር እየሰራሁት ያለሁት 60,000 ሲቀነስ 45,000 ማለት የፕሪቪየስ ፔሪዮዱ ኩሙሌቲቭ ማለት እየተደመረ የመጣው ሲካፈል the next period cumulative ማለትም 65,000 የኔክስት ፔሪዮድ ኩሙሌቲቭ ሲቀነስ 45,000 ማለትም የፕሪቪየስ ፔሪዮድ ኩሙሌቲቭ ማለት ነው። ስለዚህ ልክ እንደዚህ ነው። ከዛ እዚህ ጋር ኦብቪየስሊ ምን አለች 3 ፕላስ አለ ምክንያቱም 3 ዓመት ከምናምን እንደሆነ ስለምናውቅ ነው። ስለዚህ 3 ፕላስ 60,000 ሲቀነስ 45,000 ሲካፈል 65,000 ሲቀነስ 45,000 አድርገን ምኑን እናገኛለን? እንትኑን እናገኛለን ማለት ፔይባክ ፔሪዮዱ እቺ 45,000 እና 65,000 እንደሚመጣ ኩሙሌቲቭ ነው እየተደመረ የመጣው ማለት ሶ እቺ ኩሙሌቲቭ ኦፍ the next plus ኩሙሌቲቭ ኦፍ the previous አድርገን ነው። እቺ 60,000 ከየት መጣች ካላችሁ እቺ 60,000 ማለት ኢኒሻል ኢንቨስትመንቷ ነች። እቺ 45,000 ደግሞ ምንድነች? the previous ኩሙሌቲቭ ነው ማለት ሶ ልክ እንደዚህ አድርገን አክቹአሊ መቼ ላይ ፔይባክ ፔሪዮድ አክቹአል መንዙር ራሱ ማግኘት እንችላለን ማለት ሶ እዚች ጋር ብታት ፔይባክ ፔሪዮድ አሁን እንዳሳያችሁ 60,000 ሲቀነስ 45,000 ሲካፈል 65,000 ሲቀነስ 45,000 ስንት ይመጣል ማለት ነው? 3.75 ያው ሶስቷ ትደመራለች ኦብቪየስሊ ይሄ ፍራክሽኑ ምኑን ብቻ ነው የሚያገኝላችሁ 0.75 ብቻ 3 ፕላስ ማድረግ አትርሱ 3 ፕላስ 0.75 ስንት ይመጣል? 3.75 ማለት ነው። ኦብቪየስሊ 0.75 የሚባል አመት ስለሌለ እሷን ለመቀየር በ12 ብታባዟት 0.75 በ12 ብታባዟት ስንት ይመጣላችኋል? 9 ይመጣላችኋል ማለት ነው። ስለዚህ ስንት ማለት ነው? 3 አመት ከ9 ወር ማለት 3 አመት ከ9 ወር ማለት ስለዚህ በ3 አመት ከ9 ወር ውስጥ ምን እናደርጋለን? ኢኒሻል ኢንቨስትመንታችንን ወይም 60,000ን መልሰን እናስገባለን። ሶ ፔይባክ ፔሪዮድ ለአኒቲ ሲሆን እና ለነን አኒቲ ሲሆን ልክ እንደዚህ ነው። ሶ አድቫንቴጅ እና ዲስአድቫንቴጁ ምንድነው የሚለው ሜኖቹን እያየን እንሄዳለን። አድቫንቴጁ ኢዚ ነው ያው እንዳያችሁት ኢኒሻል ኢንቨስትመንቱን በካሽ ፍሎው ማካፈል ወይም ደግሞ ነን አኒቲ ሲሆን ደግሞ አክቹአሊ መቼ የምትለዋን ለማግኘት the previous እና the next period በመጠቀም ኩሙሌቲቭን ማግኘት እንደምንችል አይተናል ማለት so it's easy to understand and use ዲስአድቫንቴጁ ምንድነው ስንል የሁሉም ነን ዲስካውንት ካሽ ፍሎ ቴክኒክስ ዲስአድቫንቴጃቸው ምንድነው? ታይም ቫልዩ ኦፍ መኒ ኮንሲደር ስለማያደርጉ ሌላው it ignores the impact of cash inflows received after the payback period አሁን ቅድምም አይታችኋል ፔይባክ ፔሪዮዱ ላይ ስንደርስ እናቆማለን ከዛ በኋላ ያለውን ካሽ ፍሎ ኮንሲደር አናደርግም ማለት
ከዛ በኋላ ያለውን ካሽ ፍሎ አንጠቀምበትም ማለት ነው። ስለዚህ it ignores the impact of the cash inflows received after the payback period ማለት ነው። ሌላው non discount ቴክኒክ ከምንላቸው ውስጥ ARR ነው። accounting rate of return. So it uses a simple accounting technique that determines the profitability of a project. እቺ ሜተድ ከሌሎቹ ትለያለች ከሁሉም ማለት ነው። ምንድነው የሚለየው? ሌሎቹ የሚጠቀሙት ካሽ ፍሎ ነው ማለትም የገንዘብ ዝውውር ኢንፍሎ እና አውትፍሎውን ብቻ ነው የሚጠቀሙ ማለት ነው። እቺ ሜተድ ግን የምትጠቀመው ምኑን ነው? አካውንቲንግ ኢንካም ወይም አካውንቲንግ ፕሮፊት ወይም ኔት ፕሮፊት። አክቹአሊ አካውንቲንግ ሬት ኦፍ ሪተርን ብዙ ፎርሙላ ልንጠቀምበት እንችላለን። ቢፎር ታክስ፣ ፕሮፊት ቢፎር ታክስ፣ ፕሮፊት አፍተር ታክስ፣ አቨሬጅ ኢንቨስትመንት፣ ኢኒሻል ኢንቨስትመንት ምናምን እያለን ብዙ ፎርሙላ አላቸው እና አሁን እኛ እዚህ ጋር የምንጠቀመው ሞስት ኮመን የሚባለውን ፎርሙላ ተጠቅመን ARR እንዴት እንደሚሰራ እናያለን ማለት ነው። ሶ እቺ ነች ሞስት ኮመን የምንላት ፎርሙላ እቺ ነች። ARR equals average income after tax divided by average investment. ይሄ ቅድም እንዳልኳችሁ አንዳንድ ቦታ ላይ average income after tax የምትለዋን ቢፎር ታክስ የሚያደርጉ አሉ። average investment የሚለውን ኢኒሻል ኢንቨስትመንት የሚለው አሉ። ስለዚህ እኛ እቺ ሞስት ኮመን ስለሆነች እቺን እንጠቀምባት። So example 1 net. Suppose that the net earnings for the next 4 years are estimated to be 10,000, 15,000, 20,000, 30,000 respectively. So ይሄ net earning ወይም net income for the next 4 years ነው። If the initial investment is per 100,000, find the ARR ነው የሚለው። So ልክ እዚች ጋር እንደምታዩት መጀመሪያ ኑሜሬተሩን መፈለግ ነው። እዚች ጋር ፎርሙላዋን ቼክ ብታረጓት ኑሜሬተሯ አቨሬጅ ኢንካም አፍተር ታክስ ነው። ስለዚህ አቨሬጁን ለመፈለግ ሲምፕል አቨሬጅ መውሰድ ነው ማለት። ሲምፕል አቨሬጅ ማለት እያንዳንዱን ደምረን ለአራት ማካፈል ማለት ነው። ለምሳሌ ለ6 ዓመት ቢሆን ለ6 ዓመት ማካፈል ማለት ነው። ሶ 10,000 ሲደመር 15,000 ሲደመር 20,000 ሲደመር 30,000 ሲካፈል ለአራት ስናደርግ አቨሬጅ ኔት ኤርኒንግ ይሰጠናል which is 18,750። ከዛ የስረኛዋ ደግሞ ዲኖሚኔተሯ ደግሞ አለች። እሷን ደግሞ ለመፈለግ አቨሬጅ ኢንቨስትመንት ማለት ነው ምን ማድረግ ነው? ኢኒሻል ኢንቨስትመንቱን በሁለት ማካፈል ነው። ስለዚህ ኢኒሻል ኢንቨስትመንታችን 100,000 ነው ተብለናል። እሷን በሁለት ስናካፍል 50,000 ይሆናል። ሶ ኑሜሬተሩንም ዲኖሚኔተሩንም ካገኘን በኋላ ላስት ስቴፕ ማድረግ ነው ሁለቱን አካፍለን ማግኘት ነው ማለት ነው። ስለዚህ ኑሜሬተሯ 18,750 ዲኖሚኔተሯ 50,000 መጣልናለች። ሁለቱን ስናካፍል ስንት ይመጣልናል? 38% ይመጣል ማለት ነው። 0.38 ወይም ደግሞ 38% ይመጣል ማለት ነው። ሶ ዲሲሽን ሩል አሁንም ልክ እንደ ቅድሙ ልክ እንደ ፔባክ ፔሪድ እያንዳንዱ ዲሲሽን ሩል አለው። እዚህ ጋር ዲሲሽን ሩሉ ምንድነው? accept the project if the ARR exceeds the required rate of return accept እናደርጋለን። ሪጀክት የምናደርገው ደግሞ if the ARR is less than the required rate of return። ስለዚህ ምንን ቼክ ማድረግ ነው? ARR ከሪኳየርድ ሬት ኦፍ ሪተርኑ በላይ ነው ወይ? እንደዚህ ከሆነ ምን ማድረግ እንችላለን? we can accept ማለት። ስለዚህ ለምሳሌ በእኛ በአሁኑ ኤግዛምፕል ሪኳየርድ ሬት ኦፍ ሪተርናችን 10% ቢሆን የተሰጠን አሁን ARRአችን የመጣለን ስንት ነው? 38% ነው። ስለዚህ ይሄ ከዚህ ስለሚበልጥ አክሴፕት እናደርገው ነበር ማለት ነው። ሶ ልክ እንደዚህ አድርገን አካውንቲንግ ሬት ኦፍ ሪተርን አሁን እንዳልኳችሁ አካውንቲንግ ሬት ኦፍ ሪተርን ለየት የሚያደርጋት ነገር ምንድነው? በፕሮፊታቢሊቲ ቤዝ ስለሆነ በፕሮፊታቢሊቲ ቤዝ ነው። ሶ አድቫንቴጁ ምንድነው? ሲምፕል ቱ ካልኩሌት አሁን እንዳያችሁት ቀጥታ ፎርሙላውን በመጠቀም ብቻ አቨሬጅ ኔት ኢንካሙን በአቨሬጅ ኢንቨስትመንት ብቻ አካፍለን ማምጣት ነው። So it's simple to calculate. It's based on account information which is readily available and familiar to businessman. ስለዚህ በአካውንቲንግ ፕሮፊት መሆኑ ጥሩነት አለው መጥፎነትም ግን አለው።
ምክንያቱም ምንድነው accounting profit it is prone to misinterpretation ቅድም እንዳልኳችሁ before tax ነው after tax ነው IFRS ነው የምጠቀመው ጋፕ ነው የምጠቀመው በምንድን ነው የሚለው ስለሚለያይ ማለት ካሽ ከሆነ ግን ካሽ ከሆነ ካሽ it considers benefits over the entire life of the project ልክ እንደ payback period payback period አንደኛ ዓመት ሁለተኛ ዓመት ሶስተኛ ዓመት አራተኛ ዓመት አምስተኛ ዓመት ካለ እና ፔባክ ፔሪዱ ሶስተኛ ዓመት ላይ ከሆነ ከሶስተኛ ዓመት በታች ያሉትን ምን ያደርጋቸዋል ኢግኖር ያደርጋቸዋል ማለት ይሄኛው ግን ሙሉን ካሽ ፍሎ ስለሚወስድ it does not ignore so it takes the entire life benefit ማለት ዲስአድቫንቴጁ ምንድነው ስንል is not a true rate of return because time value of money is ignored እነዚህ የሁለቱ ሜተዶች ችግር ነው time value of money ignore ያደርጋሉ ነው based on accounting or book values not cash flows and market value ቅድም እንዳልኳችሁ accounting profit ነው እንጂ cash flow አይወስድልንም ማለት ነው ስለዚህ ይሄ ደግሞ እንደ አንድ ችግር ልናየው እንችላለን ማለት ነው so እነዚህ non discounted techniques የምንላቸው ናቸው